የሳክስፎን ሙዚቃ መሳሪያ ባለሙያው ጌታቸው መኩሪያ ከሙዚቃ ጋር የእድሜ ልክ ቁርኝነቱን የፈጠረበት እድሜና ጊዜ እንዲህ ነበር። በ40 ዓመተ ምህረት ሙዚቃ ስሜት ስላለኝ ትምህርት ቤት ሄዳለሁ እያልኩኝ ማዘጋጃ ቤት እዛው ላለሁኝ ድሮ ጓደኛዬ ነፍሱን ይማርና ወዳጄ ነው ፍልፍሉ የእሱ ወንድም እዛ ማዘጋጃ ቤት ነበር። ጋሽ ደምሴ አንተ ያስቀጠረኝ እባክህ እዚህ እኔ መማር አልፈልግም። ማዘጋጃ ቤት ስገባ 13 ዓመት ልጅ ነኝ እና ቤተሰቦች ዘመዶች ሁሉ በጣም አዝማሪ ሆኗል ስማችን አጥፍቷል ብለው እንትን ሲሉ በዛ ቆየሁኝ። ሁሉ እንዳንገና ይሆን አጎቴም ትንሽ ያላቸው የነበሩ ስለሆኑ ከዛም በኋላ እኔ ሙዚቃ እየገፋሁበት ሲሄድና ከጃን ወይስ ሸለም ሰምተው እንዴ ትልቅ ስራ ነው እንዴ ብለው እንደገና አምጡት አስታርቁን ብለው ታረቁ ከቤተሰቦቼ ከዘመዶቼ። ይህ ባለሙያ የሀገራችንን ባህላዊ ሙዚቃ ከዘመናዊ የፈረንጆች ሳክስፎን የሙዚቃ መሳሪያ ጋር ያስተዋወቀ ሰው ነው ጌታቸው መኩሪያ። አገር ፍቅር አጠገባችን ስለሆነ የፈረንጁን ሙዚቃ እየተማርኩ የኢትዮጵያን ሙዚቃ ወደ ሳክስፎን ውስጥ የቀረጽኩት በብዛት እንዲሁም የመጀመሪያው ነው ይብል ማንም ኢትዮጵያዊ የሚያውቀው ነው። ሲያናደዱት በቀለም የሚወጣው በራሱ ጥበብ ና አለቅዮ ከቢሮ ወደ ሌላ ቢሮ ሲሄድ እሱ ይደበቅና ጫካ ውስጥ በሙዚቃው የፈለገውን ድምጽ ማውጣት ይችላል። ሲሄድ ወይ እንደ አህያ ያናፋል በሙዚቃው ወይም እንደ ውሻ ይጮሃል ወይም እንደ ዶሮ ይጮሃል። እኔን እኮ ነው የሚሰድበው ያለ ያውቁታል። እኔ ነው ባሽሙር የሚሰድበው አይደለም ይላሉ፣ ይናደዳሉ። እረድብን ነው የሚያደርጋቸው። በዚህ እሱ ግን ልምዴ ልምምር ነው የማደርገው ነው ጥበቡን ነው የምንለማመደው ነው የሚለው ጊዜ ማንም ምንም ሊለው አይችልም። ጥበብ ነው እና በዚህ በኩል በጣም ተንኮለኛ ነበር ጌታቸው። ፖሊስ ሰራዊት በነበረው የረጅሙ የህይወት ጉዞ ከአባላቱ ጋር በመሆን አገር ተወረረች ሲባል ሰራዊቱ ትጥቁን ሲያሰናዳ ጌታቸው ደግሞ ሳክስፎኑን ታጥቆ ለሰራዊቱ ወኔ ሲያስታጥቅ የኋላ ደጀንነቱን ሲያረጋግጥ ኖሯል። ሽለላው ቃላት አለው ይናገራል። በሚገነፍል የፊት ስሜት በሚያምር ቁመና ሲሸልል በነደደው ወኔ ልብን ያሸፍታል። ጌታቸው ነፍስ ካወቀ ጀምሮ ከሳክስፎን ጋር ነው። ለሀገሩም ብዙ ነገር ሰርቷል። ሆኖም በቀዳማዊ ኃይለሥላሴ ዘመን ወርቅና የ2000 ብር ሽልማት አግኝቷል። ከዛ ጊዜ ወዲህ ጌታቸው ስራ አላቆመም፣ እንደውም በርትቶ እየሰራ ነው። ቢሆንም ምንም አይነት የማበረታቻ ሽልማት ባለማግኘቱ
ቅሬታውን ያሰማል። ፖሊስ ኦርኬስትራ ስር ያለህ መምህርም ሆነህ እንደ ሳክስፎን ተጫዋችም ሆነህ እየሰራህ ብዙ ነገር አድርገሃልና ፖሊስ ለ37 አመት በኖርክበት ወቅት ምን ቁም ነገር ሰራህ? እንደው ይሄን አርጋለሁ ምትለይ ነገር ምንድነው? እኔ ያደረኩ እንጂ ለፖሊስ ፖሊስ ለኔ ምንም ያረጋልኝ ነገር የለም። እና እኔ አሰለጠንኩ እንደውም ጥሮታ ስወጣ እንኳን ሻይ እንኳን አላሉኝም። ስለዚህ ምንም ታወራልኝ ምን እንዳደረክ ምን ማን እንዳሰለጠንክ? እኔ ምን ስንቱን በሙሉ ኦርኬስትራውን ከባሌ የመጣው ከጎጃም የመጡ ከሐረር የመጡ ሁሉንም ያው በተግባር እያሳየን እያስተማርን የላግናቸው የተቋቋመው ሙዚቃ ነበር አሁን የተቀስቀበት ክፍለ ሀገር ሁሉ። ስለዚህ ከዛን ወደዚህ ከሌ ከሌን አስተምር ያለው ለማለት እነሱም የሉ እኔም ራስቻቸዋለሁኝ። ብዙ ስራ ሰርቻለሁ። አሰልት ዝታ እነዚህ ታወቁ ሙዚቃው በጣም በከፍተኛ ደረጃ ላይ ክላርኔት የሚጫወታል ጽውጫውታ በተለይም የሀገራችን ያባቶቻችን የድልግለት ሊሆኑ ሽለላ እንደነ ገለሌን የመሳሰሉ ዩኒቨርሲቲ መሳሰሉ ሙዚቃዎች እንደሱ ማንንም ቴኖር የሚጫወት ሰው የለም። ማንንም ሰው ሊታዘበኝ ይችላልና የታቸው ልዩ ተሰጥኦ ያለው ልዩ ትንፋስ ልዩ ጉልበት ልዩ ጆሮ ያለው ሰው ነውና በጣም በጣም እኔ በጣም አድናቆቴ ከፍተኛ ነው። በመሳሪያ የተቀነባበሩ ሙዚቃዎች ያው ሙዚቃ ብዙ አይነት ሙዚቃ አለ እና የእናንተ ደግሞ በመሳሪያ የተቀነባበሩ ሙዚቃ ነው የሚባለውና እሱ ብዙ በእኛ አካባቢ ወይም በእኛ ሀገር የተለመደ አይደለም። ግጥምና ዜማ ተደርስ ተሰጥቶት በድምጻዊ የሚቀነቀን ሙዚቃ ነው ዘፈን ነው የተለመደውና እንደው ይሄ ነገር ትኩረት አለመሰጠቱ ጎልቶ አለመውጣቱ ምን መስላል? ታዘብከው ነገር አለ? ሙዚቀኛ በኢትዮጵያ ውስጥ ብዙ አይታወቅም። እንደው አንድ ዘፋኝ ብቻውን ቢጮህ ቁራ እንደሚጮህ ነው እንደመጮህ ያህል ነው። ማንም ሰው ሊያዳምጠው አይችልም። ማንም ሰው በድምጹ ደግሞ ማንጎራጎር ይችላል። ማንም ሰው ራሱን ችሎ ሙዚቃ ብቻውን መጫወት ተስንታን ነው አይችልም። ምክንያቱም ያ ሌላ ነው። ግን የሙዚቀኛ ሲባል ሙዚቃ ተጫዋቹን ሳያደንቁ ድምጻውን ብቻ ነው የሚያደንቁት። ያለ ሙዚቀኛ ድምጻዊ ምንም ቢደመጥ 5 ደቂቃ የበለጠ አይደመጥም። ይሄ ሀቅ ነገር ነው። እኔ እስከማውቀው ምናልባት ድምጻውን ሽቀር ይላላቸው ይችላል ይሄንን ስናገርኝ ነገር ግን ሀቁን ነው። አንድ ሙዚቀኛ ግን ብቻውን ችሎታ ካለው ብቻውን መጫወት ይችላል። ተደማጭነት ይኖረዋል። ብዙ ጊዜም ቢጫወትም አንድ ዘፋኝ ግን 5 ደቂቃ 10 ደቂቃ ብቻውን ቢጮህ ተደማጭነት ላይኖረው ይችላል። እንደ ሰውየው እንደ ጉብዝናው ነው። እና ይሄን ይመስላል ስለ ሙዚቃ። አዎ ብዙ ጊዜ የሙዚቃ መሳሪያ ተጫዋቾች አይታወቁም ድምጻውያን ይላልና ያው ግንባር ቀደም ሆኖ ከሱ ጋር የሚገናኘው ድምጻው ነው። ከባቅን በጣም ብዙ ቅመም ጨምሮ የሚጫወቱላቸው ደራሲውም ሆነ ገጣሚውም ሆነ ሙዚቀኛው ቀምም ሆነ አሁን ነፍሱን ይማርና ጥላሁን የሞተውን ዜማ ነፍስ ዘርቶ እንደሚጫወተው ሙዚቀኛ ከስር ካላቀነቀነለት ያ ዘፋኝ ብቻውን ምንም ተአምር አይሰራም። እንደዛ ነው። ትኩረት ሊሰጠው ይገባል ነው የምትለው? ለሙዚቀኛም ትኩረት ሊሰጠው ይገባል፣ ክብር ሊሰጠው ይገባል። ዝም ብሎ አጃቢ ነው የሚባለው። የተቀነባበረ ሙዚቃ ለመጀመሪያ ጊዜ
በኢትዮጵያ እንዳሳተመ ይናገራል። እስካሁንም በግሉና ከሰዎች ጋር በመሆን 6 የሚደርሱ በሸክላ በካሴትና በሲዲ አሳትሟል። በሳክስፎን ተቀነባበረው ያሳተምኩ እኔ ነኝ። ነገር ግን እሱንም ፊሊፕስ ነው ኢትዮጵያ ውስጥ ከዛም በኋላ ፍራንሲስ ፋስቴሎ እንደገና ደግሞ ሌላም በሌላ ሰውም አንድ 5-6 ሸክላና ካሴት ሲዲ አሳተም ያለውኝ ከዚያን ወደዚህ የመጀመሪያ ነው። ሊብ በርግጥ ፖሊስ ኦርኬስትራ የ37 አመት ቆይታ በኋላ ጥረታ ወጣ። ሲጠቀም የነበረው የመንግስት ሳክስፎን ነውና አስረክበው በጥረታ ሲሰናበት ጌታቸው ሳክስፎን ይለው። ሆኖም ሳክስፎን ህይወቴ ነውና መፈክሩ ከሳክስፎኖች መኖር ግራ ገባው። በዚህ ወቅት የስራውን ብርታት የተመለከቱት ባለሀብት ሼህ መሐመድ አላሙዲን ሳክስፎን ሸለሙት። በዚያም ሳክስፎን ሸራተን ጋዝ ላይት የምሽት ስራ ጀመረ። ዙም ሳይቆይ በጭንቅ ሰዓት የተገኘው ሳክስፎን ተሰረቀ። ሀዘኑ በረታ። ሳክስፎን ልክ መጥፋቱን ስትአውቅ እንደመጣፋ አርግጠኛ ስትሆን የነበረ ስሜት ምን ይመስል ነበር? እንደምን ተሰማ? በጣም አዘንኩኝ። በጣም ምክንያቱም መተኪያ የሌለው ነገር እዚ ሰልመር ሳክስፎን እዚ የለም። ቢኖርም አቅሙን አልችልም። 78000 ብር አውጥቼ ለመግዛት አቅም የለኝም ነበር። በርግጥም ትንሽ ቢኖርም መጨመር ያስፈልገኝ ነበር። ከዛ ለሼክ መሐመድ ነገርኩኝ። ሼክ መሐመድ አላሙዲንም ሌላ ይመጣልሃል ብለው እንዳሉ እሳቸው ማመት ሆናቸው በጠብቅ ሰጣቸው። ተነሳውና ወደ አውሮፓ ሄድኩኝ። እዚያው ሰራርቼ እዚያው ያሉ ሙዚቀኞችም አብረን ሰራርተን እዚያው ገዝቼ እንደውም ካንድም ሁለት ሳክስፎን አድርጌ ለልጄም ተረፍኩ። ጋፋ ባለሙያ ጌታቸው መኩሪያ ሙዚቃን በ1940 በአዲስ አበባ ማዘጋጃ ቤት ሙዚቃና ቲያትር ክፍል ጀምሮ ከዛም በኢትዮጵያ ብሔራዊ ቲያትርና በፖሊስ ኦርኬስትራ ረጅም ዓመት ካገለገለ በኋላ በጥሮታ በመገለል በግሉ እስከ ለተህይወቱ ፍጻሜ ከሙዚቃ ጋር የነበረውን ትስስርና ቁርኝት ያላቋረጠ ሲሆን በሙያው ለሀገሩና ለወገኑ ተገቢውን አገልግሎት ሰጥቶ ባደረበት ህመም በህክምና ሲረዳ ከቆየ በኋላ በተወለደ በ81 አመቱ መጋቢት 26 2008 ከዚህ ዓለም በሞት ተለይቷል።